መጥፎ ልማዶች እንደ መርዝ ናቸው። ሳታውቁት ውስጥቱን ይጨርሷችሁና ሁሉ ነገር የሚገባችሁ በጣም ቆረዳችሁና ነገሮች ከቁጥጥራችሁ ውጪ ሆኑ በኋላ ነው። መጥፎ ልማዶቻችንን ከላያችን ላይ ቆርጠን መጣል በጣም አስቸጋሪና ከባድ ሲሆን፣ ለአንዳንዶቻችን ደግሞ ፈጽሞ የማይቻል ነገር ሊሆን ሁሉ ይችላል። እነዚህን መጥፎ ልማዶች ቀድመን ማወቃችን በሥራ በሕይወትና በፍቅር ግንኙነታችን ላይ የሚያስከትሉትን ተጽዕኖ በጊዜ እንድንከላከል ያስችለናል። ከዚህ በተጨማሪ ደግሞ ዛሬ ያሉ ልማዶች የነገ ዕጣ ፈንታችንን የሚወስን ትልቅ ኃይል አላቸው። ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ ብዝት ይበል። መማር መዳንና መለወጥ የምትፈልጉ ዩቲዩብ ላይ አርባን ያለው ነገር ማየት የሚመቻችሁ ብቻ አብራችሁ ቆዩ። የምትፈልጉትን አይነት ሰው ለመሆን ዛሬ ከምንመለከታቸው መጥፎ ልማዶች ያሉባችሁን በፍጥነት ልታስወግዱ ይገባል። አንደኛ፣ ትክክለኛውን ጊዜ መጠበቅ። አንዳንድ ስራዎችን ለመስራት ትክክለኛውን ጊዜ መጠበቅ የግድ ሊሆን ይችላል። አብዛኞቹን ስራዎች ለመጀመርና ወደ ተግባር ለመግባት ግን ትክክለኛው ጊዜ ዛሬ አሁን ነው። ሁለተኛ፣ አልጋ ላይ ቆጣችሁ በኋላ ስልክ መጠቀም። እንቅልፍ እስኪወስደን ስማርት ስልኮችን፣ ላፕቶፖችን፣ ታብሌቶችንና የመሳሰሉትን ስንጠቀም ከውስጣቸው የሚወጣው ብሉሬይ ወይም ደግሞ ጨረር እንቅልፍ አመንጭ ሆርሞናችንን የመጉዳት ኃይል አለው። ይሄ ደግሞ ማልደን ከእንቅልፍ እንዳነቃና ምርታማነታችን እንዲቀንስ እንዲሁም ደግሞ በቅዠት የተሞላ ሌሊት እንድናሳልፍ ምክንያት ይሆናል። ስለዚህ ከመተኛታችን ከአንድ ሰዓት በፊት ከስልኮቻችን ልንለያይ ይገባል። ሶስተኛ፣ እሽታ። ሁሉም ነገር ላይ መልሳችሁ እሺ ከሆነ መጨረሻችሁ ጭንቀት፣ የጥፋተኝነት ስሜትና ደስታ ማጣት ይሆናል። በሕይወት ቀድማ የምትሰጣቸው ነገሮች ሊኖራችሁ ይገባል። ይሄን ለማድረግ ደግሞ አንዳንድ ነገሮችን እምቢ ማለት የግድ ነው። አራተኛው፣ ራስን ከሌሎች ጋር ማወዳደር። ስራችሁን፣ መልካችሁን፣ የፍቅር አጋራችሁን፣ ደሞዛችሁን፣ የሀብት መጠናችሁንና ሌሎች ነገሮቻችሁን በሙሉ ከሰዎች ጋር እያነጻጸራችሁ በፍጹም ደስተኛ ልትሆኑ አትችሉ። በምትሰሩት ስራ ደስተኛ ልትሆኑ ይገባል። ምክንያቱም ሁሉም ሰው አንስታይን ሊሆን አይችልም። ሁሉም ሰው አንስታይንን ከሆነ አርቲስት፣ ዶክተር፣ የሀገር መሪ፣ ኮሜዲያን የሚባሉ ነገሮችን ማን ሊሆናቸው ነው? አምስተኛ፣ ደካማ የገንዘብ አጠቃቀም። ደካማ የገንዘብ አጠቃቀም ለብዙ ወጪ በመዳረግ እዳ በማብዛት ላላስፈላጊና ያልተጠበቁ አይነት ችግሮች ሊዳርገን ይችላል። ገንዘብ ማጣት ለከፍተኛ ጭንቀት የሚዳርግ ሲሆን፣ ጭንቀት ደግሞ ስሜታችንን ከመረበሽ፣ አፒታይታችንን ከመስጋት፣ የሥራ ውጤታማነታችን ከመቀነስና አእምሯዊ ጤናችን ከማናጋት በተጨማሪ ለሌሎች በሽታዎች የመጋለጥ ዕድላችንን በ25% ከፍ ያደርገዋል።